የተለያዩ ሜጋ ፕሮጀክቶችን እየገነባችና እያስመረቀች የምትገኘው አዲስ አበባ በተለያዩ ከተማዋ ክፍሎች የመንገድ ኮሪደር ለማስራ እያከናወነች ትገኛለች። በከተማዋ መሃልና ዋና ዋና መንገዶች ላይ የተከናወነ የሚገኘው ይህ የኮሪደር ልማትም ከሁሉ በላይ ለነዋሪዎቿ የተመቸች ውብና ጽዱ አዲስ አበባን እውን ለማድረግ ሲሆን ከፍ ባለ ትኩረት ቀንና ማታ ያለ እረፍት እየተከናወነም ይገኛል። ስራው ከተጀመረ የሳምንት እድሜን ያስቆጠረው የመንገድ ኮሪደር ለማስራ እንግዲህ በከፍተኛ ፍጥነትና ጥራት እየተገነባ ይገኛል። አሁን እኔ የምገኝበት አካባቢ እንግዲህ ከፒያሳ አድዋ ድል መታሰቢያ ተነስቶ በሜክሲኮ ለገሃር በኩል አድርጎ በሳር ቤት በኩል ወሎ ሰፈር የሚደርሰው ስፍራ ላይ ይገኛለሁ። ይህ የኮሪደር ልማት እንግዲህ 10 ኪሎ ሜትር ዝማኔ ያለው ሲሆን በከፍተኛ ፍጥነትና ጥራት እየተገነባ ይገኛል። አሁን እኔ የምገኝበት ስፍራ እንግዲህ ከሜክሲኮ አደባባይ ሳር ቤት አደባባይ ድረስ ያለው ቦታ ላይ ይገኛል። በዚህ አካባቢ እንግዲህ በመንገዱ ዳርና ዳር የሚገኙ ቤቶችን፣ ዛፎችን የማንሳት ስራ ተከናውኖ አሁን የተለያዩ መሰረተ ልማቶችን የመቅበር ስራ እየተከናወነ ይገኛል። እዚህ የምገኝበት ስፍራ ያለ ደግሞ የመንገድ አካፋይ የአረንጓዴ ልማት ስራ የሚሰራበት ስፍራ ነው። በዚህ አካባቢ እንግዲህ የመንገድ አካፋይ ጠርዝ ስራ ተሰርተዋል። አሁን አፈር የማልበስ ስራ እንግዲህ እየተከናወነ ይገኛል። ከአምስቱ የመንገድ ኮሪደር ልማት ስራዎች አንደኛውና ይህ ከፒያሳ አድዋ ድል መታሰቢያ ዙሪያ በለገሃር ሜክሲኮ ሳር ቤት በኩል ወሎ ሰፈር የሚደርሰው የልማት ኮሪደርም በተለይ ከፒያሳ ሜክሲኮ ድረስ አስቀድሞ ስራው መከናወን የጀመረ ሲሆን በመንገዱ ዳርቻም የእግረኛ መንገድን ጨምሮ የአረንጓዴ ልማትና ሌሎች ስራዎችም ተከናውነውለታል። ይህ የመንገድ ኮሪደር ልማት ስራ እንግዲህ ዋና አላማው ያደረገው የተሽከርካሪን መንገድ ማስፋት፣ የእግረኛ መንገድን ምቹ ማድረግ፣ እንዲሁም በመንገድ ዳርቻ የተለያዩ መሰረተ ልማቶችን መገንባት፣ ከዛ ባለፈ እንግዲህ ከተማዋን ለሞተር አልባ የትራንስፖርት እንቅስቃሴ ምቹ ማድረግ ሲሆን ሌሎች አላማዎችን የሚያነገበ ስራ ነው። እንግዲህ ይህ ስራ በከፍተኛ ፍጥነትና ጥራት የተገነባ ይገኛል። ከዛ ባለፈ እንግዲህ አዲስ አበባ የዓለም አቀፍ ዲፕሎማቲክ ሴንተር እንደሆነ መሆኗ መጠን እንግዲህ ከተማዋን ዓለም አቀፍ ደረጃ ለመጠበቅ አላማ አድርጎ የተሰራ የሚገኝ ስራ ነው። እንደምትመለከቱት ከጀርባ እንግዲህ በርብርብ የተሰራ የሚገኝ ነው። ቀን ከሌት እየተሰራ ያለ ስራ ነው እና እንግዲህ እንደምትመለከቱት በከፍተኛ ፍጥነት እየተገነባ የሚገኝ ስራ ነው። በአጠቃላይ ከ28 ኪሎ ሜትር በላይ የሚረዝመው ይህ የመንገድ ኮሪደር ልማት ስራ በአጭር ጊዜ እንዲጠናቀቅ በርብርብ እየተሰራ ሲሆን አንዳንድ አካባቢዎችም አስፈላጊ መሰረተ ልማቶችን መዘርጋት ተጠናቆ የአስፋልት ንጣፍ ስራም እየተከናወነ እንደሆነ አዲስ ሚዲያ ኔትወርክ መመልከት ችሏል።